ሰላም ጤና ይስጥልኝ። ዛሬ ይዤላችሁ የቀረብኩት የቾኮ አዘገጃጀት ነው። እንዳያችሁት የበሶ ዱቄት አለኝ፣ ቀጥዬ ደግሞ የአበሻ የተነጠረ ቅቤ አለኝ፣ ለጋ ቅቤ ማለት ነው። ይሄ ደግሞ ደረቆት ነው። ይሄ ከሌላችሁ ወይም መጨመር ካልፈለጋችሁ እሱን ስኪፕ ማድረግ ትችላላችሁ። ቀጥሎ ደግሞ ትንሽዬ ኮሰረት የተፈጨ እና እንዲሁም ደግሞ ኮረሪማ እና ጨው ናቸው የሚያስፈልጉን ግብአቶች ማለት ነው። ቅድም ያያችሁት በሶ ተነፍቷል፣ በኮሮሪማ የተዘጋጀ ነው። ግን እዚህ ጩኩን ስናዘጋጅ ተጨማሪ ኮሮሪማ እንጨምርበታለን፣ ቆንጆ ጣዕም ይሰጠዋል ማለት ነው። ቅድም ከተጠቀሰው ኮሮሪማና ኮሰረት ላይ ማለት ነው። ሁሉንም አልጨምርም፣ እንዳያችሁት ግማሽ ግማሽ ማንኪያ። በለጥ ያለው ኮሮሪማው ነው፣ አነስ ያለው ደግሞ እንትኑ ነው ማለት ነው፣ ኮሰረቱ። እሱን እጨምርበታለሁ ማለት ነው። ቆንጆ ሽታ እንዲኖረው ይረዳል። ወይም ደግሞ ተጨማሪ ከቂቤው ጋር አንድ ላይ አድርጋችሁ መቀለጥ ትችላላችሁ ማለት ነው። ከዛ ደቃቅ ጨው እንጨምራለን። በደንብ የደቀቀ ጨው መሆን አለበት እና ጨው እዚህ ጋር እንዳታበዙ ማለት ነው። ምንም አይነት ውሃ ስለማናረግበት ጨው ስለማይሟሟ ማለት ነው። በጣም የደቀቀ የተፈጨ ጨው ትጠቀማላችሁ ማለት ነው፣ ሳታበዙ እና ከዛ ቀጥዬ ደግሞ እዚህ ጋር የጨመርኩት ደረቆት ነው። ይሄ በዘይት ተጠብሶ ስኳር እንዲሁም ተደርጎበታል። ይሄ ለምን ይረዳዋል ማለት ነው? ስንበላ ከሽ ከሽ የሚል ደስ የሚል እንትን ይኖረዋል። ካልፈለጋችሁ አለመጨመር ትችላላችሁ። ከዛ ያው ቅድም የተጠቀሰውን ቂቤ አቅልጨዋለሁ እና ይህንን በአንዴ አልጨምርም። ትንሽ ትንሽ እየጨመርኩኝ በደንብ አድርጌ በእጄ አሸዋለሁ ማለት ነው። ይህንን ያው እያሸው ተጨማሪ ደግሞ እየጨመርኩ ቂቤውን ማለት ነው በደንብ አድርጎ እስከሚረስ ማለት ነው። ቂቤው እየጨመርኩኝ አሸዋለሁ ማለት ነው። እና ቀድም እንደገለጽኩላችሁ ደረቆቱ የፍርኖ ዱቄት በፍርኖ ዱቄት የተዘጋጀ ደረቆት ነው። በዘይት ነው የጠበስ ነው። በፊት ያው በገብስ ይዘጋጃል ደረቆቱ ማለት ነው። እንደገለጽኩላችሁ ካልፈለጋችሁ አለመጨመር ትችላላችሁ። ግን ቢኖረው ማለት ነው ልክ ስትበሉ ያው ከሽ ከሽ የሚል ይሆናል ማለት ነው። እና ደግሞ አሪፍ ነው አፋችሁ ላይ ከጩኮ ጋር በጣም አሪፍ ነው። ካልፈለጋችሁ ግን ያው እሱ መዝለል ይቻላል ማለት ነው። ሁሉንም አንድ ላይ አድርገን ነው እንደዚህ አድርገን ምናሸው ማለት ነው። ይሄ እንግዲህ ያው በጣም በፊት ጀምሮ በተለይ ከበድ ያለ እንግዳ ሲኖርብን ወይም ደግሞ ሰው ጋር ይዘን የምንሄደው የምግብ አይነት ነው። ጩኮ በአብዛኛው የሀገራችን ክፍል ያው የተለመደ ነው ጩኮ ማለት ነው። እንዳያችሁት ቅቤ የአበሻ ቅቤ፣ ለጋ ቅቤ ነው መሆን ያለበት። የበሰለ ቅቤ አይሆንም ለዚህ። እሱ ያው በደንብ ሆኖ ቤት ቆንጆ ተደርጎ የተነጠረ ቅቤ፣ እሱን ተጠቀሙ። ይህንን ያው እየጨመረን በደንብ አድርገን ነው የምናሸው ማለት ነው። እና ቅቤውም ያው በደንብ መጠጣት አለበት። በጣም ጭቃ መሆን የለበትም፣ በጣም ደግሞ እንኩሮ መሆን የለበትም ማለት ነው። ስትደመድሙት ራሱ ያው እንደዛ ጥሩ ሆኖ እንዲደመደምላችሁ ማለት ነው። እና ያው እንግዳ ሲመጣ ወይም ደግሞ ሰው ጋር ይዛችሁት የምትሄዱ ከሆነ ይሄ ትንሽ ትንሽ በማንኪያ ወይ በቢላ ተቆርጦ ነው የሚቀርበው ማለት ነው። እና በርከት ያለ ያው ለቤት ፍጆታ ቺ በቂ ናት። በርከት ያለ ማዘጋጀት ከፈለጋችሁ ማዘጋጀት ትችላላችሁ። ያው ብዙ ቅቤ ይጨረስባቸዋል። እና ያው ቅድም ቅቤ ያነጠርኩበት ድስት ነገር ላይ ያው ላውሌ ቅቤው መልሼ ላውሌ ጨምሬ ያው ቅቤው እንዳይባክን ለማድረግ ነው። ሌላ ምንም እንትን የለው ማለት ነው። ወደዚህ ገልብጬ ያው በደንብ አድርጌ ቀላቅለዋለሁ። ይሄ በደንብ ከታሸ በኋላ ያው የምታዘጋጁት እቃ እሱ ላይ ማለት ነው። ከዛ ደምድሙ ማስተካከል እና ያው ማስቀመጥ ነው። ረጅም ጊዜ ይቆያል። እንዳያችሁት ቅድም ያያችሁት የበሶ መጠን የቂቤ መጠን ያው ከዛ ይሄንን ነው ያከለው። ይሄንን አሁን በደንብ አድርጌ ሳህኔ ላይ ድምድም አድርጌ አስቀምጠዋለሁ ማለት ነው። እስከ አንድ ወር ምናምን ምንም አይሆንም። ያው በበፊት ማለት ነው። እኛ በእርግጥ እስከ አንድ ወር አሁን አላቆየውኝም። ያው ቶሎ ያልቃል እና እስከዛም ቢቆይ ምንም ችግር የለውም ማለት ነው። እና ይሄን በደንብ አድርገን ደምድመን አስተካክለ ነው ያው መመገብ ስንፈልግ በቢላ እየቆረጥማ በተለይ ቂቤው ሲቀዘቅዝ ማለት ነው
ያው በቢላ ቆርጠን አውጥተን እሱን መመገብ ነው ማለት ነው። ትንሽ ትንሽ ነው ያው የሚቀርበው ማለት ነው። ሁሉም አንድ አይበላም ታውቃላችሁ፣ ቅቤውን ብዙ ስለሆነ እና ይሄ በተለይ ስፔሻል ጊዜ ያው ለእንግዳ እንደዛ ነው የሚቀርበው። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። ከላይ ቅቤ መጨመር ትችላላችሁ ከፈለጋችሁ፣ ራሱ ይወጣዋል ማለት ነው ቅቤው። እኔ ያው አልጨመርኩም፣ እሱ እንደ ፍላጎታችሁ ነው። የዛሬ ቪዲዮ ይመስላል በሚቀጥለው